አጠቃላይ ሂደቱን ቅድመ ዝግጅቱንም እንቅስቃሴውንም አይቼዋለሁ። የተረጋጋ ነው። ሰው በሰላማዊ ሁኔታ ነው የሚመርጠው። ግልጽ ነው። ታዛቢዎችም ምርጫ አስፈጻሚዎችም የተረጋጋ መንፈስ ነው የምታይባቸው። በሁሉም ረገድ በጥሩ ሁኔታ እየሄደ ነው የሚል እምነት አለኝ። እንዳየሁት እንግዲህ ዛሬ ይህንን ምርጫ ስንፈጽም ምርጫችንን ለዲሞክራሲ ስርዓት ለመገንባት አንደኛው ሂደት ምርጫ ነው፣ እሱን አድርገናል። ሁለተኛው ደግሞ አረንጓዴ አሻራችን መኖር ነው፣ ችግኝ ተክለናል። እኔም የዚህ መርሃ ግብር ተሳታፊ ሆኛለሁ፣ በምርጫውም በችግኝ ተከላውም ማለት ነው። እና ጥሩ ነው በአጠቃላይ ሲወሰድ። ይሄ ለእኔ ብቻ ሳይሆን አጠቃላይ በብልጽግና ፓርቲም በሌሎችም ተፎካካሪ ፓርቲዎችም የሚጠበቀው የመጀመሪያው ነገር ምርጫውን ከቅድመ ምርጫ ጀምሮ ሰላማዊ ማድረግ ነው። ለዚህ ሰላማዊነት ርብርብ ተደርጓል። ከዛ ፉክክሩም ቅድመ ዝግጅቱም ሁሉም በሰላማዊ ሁኔታ እንዲሄድ ማድረግ ነው። ይሄ ተረጋግጧል። የሚቀጥለው የምርጫው ሂደት ነው የዛሬው። ይሄም እስካሁን በምናይበት ደረጃ በእጅግ ሰላማዊ ነው። የሚቀጥለው ደግሞ የሚወሰነው በመራጩ ነው። መራጩ የወሰነውን ለመቀበል ሁሉም ሰው ይዘጋጃል። እኔም በግሌ ዝግጁ ነኝ። የአዲስ አበባ በተለይ እኔ የምመረጥበት ቂርቆስ ክፍለ ከተማ ነዋሪ ይጠቅመናል፣ ይበጀናል። ብልጽግና ፓርቲም የያዘው አላማ አዲስ አበባንም ኢትዮጵያንም ሊለውጥ ይችላል የሚል እምነት ይዞ ከመረጠን ያንን ኃላፊነት መቀበል ነው። የለም አልመረጥኳችሁም ካለ እኔንም በግልም አልመረጥኩም ካለ ደግሞ ይሄንን ተቀብሎ መሄድ ነው። ስለዚህ በእኔ በኩል ብቻ ሳይሆን ፓርቲያችንም ዝግጁ ነው። በተናጠል በግለሰብ ደረጃ ስወሰድ ደግሞ የሚመጣውን ውጤት በእጅጉ በጸጋ ተቀብዬ ይሄንን አክብሬ ህዝብ የወሰነውን ተቀብዬ ነው የምንቀሳቀሰው ማለት ነው። ምርጫ ያልወሰዱ ወገኖች ያው ይሄ እድል አመልጧቸዋል። ይሁን እንጂ ምርጫ ካርድ ወሰዱም መረጡም አልመረጡም እነሱን የሚመራ መንግስት የሚመሰረትበት ስርዓት ነው አሁን እየተመረጠ ያለው። ከነሱ የሚጠበቀው ዲሞክራሲያዊ ማድረግ ነው፣ ሂደቱን ሰላማዊነቱን ማረጋገጥ ነው፣ የሁሉም ዜጎች ስለሆነ ማለት ነው። እድሜያቸውም ለምርጫ ያልደረሰ በተለያየ ምክንያት ካርድ ያልወሰዱ ሰዎች አንድ የሚያደርገን ነገር ምንድን ነው? ምርጫውንና ሂደቱን አጠቃላይ ዲሞክራሲያዊና ሰላማዊ እንዲሆን ማድረግ ነው። የምርጫ ካርድ የወሰዱ ሰዎች ደግሞ ዛሬ በራሳቸውም በሀገራቸውም እንደ አዲስ አበባ ስንወስድ ደግሞ እንደ አዲስ አበባ እጣ ፈንታቸውን ሊወስኑ የሚችሉ እጩዎችን ለመምረጥ የወሰዷት ካርዳቸው የመጨረሻ ጥይታቸው ነች። ስለዚህ ይችን ማባከን የለባቸውም። የሚመኙትን የሚፈልጉትን ፓርቲም እጩም ግለሰብም ለመምረጥ በእጃቸው ላይ ያለ መሳሪያ ስለሆነ ይህንን መሳሪያ መጠቀም አለባቸው። ይሄ መባከን የለበትም። አሁን እንደምናየው ደግሞ እኔ እንደታዘብኩት እዚህ ምርጫ ክልል ሰው በሌሊት ወጥቷል። ሰልፉ ረጅም ነው። ይሄም የሚያሳይሽ ከፍተኛ ፍላጎትና ተሳትፎ ያለ መሆኑ ነው። ይሄን ተሳትፎ አጠናክሮ መቀጠል ነው። በቤታቸውም ያሉ እስካሁን ያልወጡ ደግሞ በፕሮግራም ይዘው ወጥተው እስከ ማጠናቀቂያው ሰዓት ድረስ መምረጥ ታላቅ ኃላፊነት ነው። ኃላፊነት መወጣት ጭምር ነው፣ ግዴታን መወጣት ጭምር ነው፣ የዜግነትም ነው። እዛው ሳለ ደግሞ መብትን ማረጋገጥ ነው። ስለዚህ እነዚህን ድርብ ኃላፊነቶች የተሸከመች ካርድ ስለሆነ ካርዳቸውን በስራ ላይ ማዋል ይጠበቅባቸዋል ብዬ አስባለሁ። በዚህ ምርጫ ሂደት እስካሁን ባለው ሂደት ሰላማዊ ነው። በክርክሩም ሂደት ያየናቸው ነገሮች አሉ። ዜጎች አዳምጠዋል፣ አይተዋል፣ መዝነዋል። ይሆነናል የሚሉትን እጩም ፓርቲም የመምረጥ ሂደቱ ነው የዛሬው ዕለት። በዚህ ሂደት እንግዲህ ኢትዮጵያ በምንም ይሁን በምን ምርጫው ሰላማዊ ከሆነ ዴሞክራሲያዊ ከሆነ ዜጎች የሚመኙትን ፓርቲና እጩም ከመረጡ የሚቀጥለው የምርጫ አስፈጻሚዎች እና በዚህ ሂደት ውስጥ የሚሳተፉ አካላት ናቸው። ስለዚህ ምርጫ ቦርድና በተዋረድ ያሉ የዚህ ተቋም አስፈጻሚዎች የሚሉትን የሚያመጡትን መረጃ በጸጋ መቀበል ከእጩም ከፓርቲዎች ይጠበቃል። ምክንያቱም ምርጫ ይመጣል፣ ይሄዳል፣ ያልፋል። እጩዎች ይመጣሉ፣ ይሄዳሉ፣ ያልፋሉ። ሊደክሙ ይችላሉ፣ ሊጎብዙ ይችላሉ። ኢትዮጵያ ግን መቀጠል አለባት። ኢትዮጵያ በምርጫ ምክንያት የምንጋጭባት፣ የምንባላባት፣ የምንጣላበት ሳይሆን አንድነታችንን የምንመሰርትበት ለዓለም አደባባይም እኛ ኢትዮጵያውያን የተለያዩ ልዩነቶች ቢኖሩንም
በሀገራችን ጉዳይ አንድ መሆናችንን የምናሳይበት የሀገር ጉዳይ ደግሞ አንድ ነው የምንለው የመንግስት ምስረታ ነው፣ ምርጫ ነው። በዚህም ይሆነናል ሊበጀናል የምንለውን የምንመርጥበትና ይሄንን ለአፍሪካም ለዓለምም የምናሳይበት ስለሆነ ይሄንን አጋጣሚ ኢትዮጵያውያን እንደ አንድ የታሪክ ምዕራፍ ወስደው በዚህ ታሪካዊ ምዕራፍ ታሪክ መስራት አለባቸው ብዬ አስባለሁ።